ሰላም ቅዱሳን፣ በባለፈው ጊዜ ኔፍሊም ማንነታቸውና አመጣጣቸውን በክፍል አይተን ነበር። አሁን ደግሞ ከኖ ዘመን በኋላ ወይም በኖ ዘመን ከመጣው ጎርፍ በኋላ ኔፍሊም ነበሩ ወይ የሚለውን አብረን እናያለን። እንዲሁም በእኛ ዘመንስ አሉ ወይ የሚለውን ከቃሉ ምና ይሆናል። በመጨረሻም ይህን ነገር ማጥናቱ በእኛ ሕይወት ውስጥ ምንድን ነው የሚጠቅመው የሚለውንም የምናየው ይሆናል። አሁን ቀጥታ ከኖ ዘመን ጎርፍ በኋላ ያለውን ነገር አብረን እናያለን። በመጀመሪያ ግን የኖ ዘመን ጎርፍ በዋናነት ሊከሰት የቻለበት ዋነኛ ምክንያት የኔፍሊም መኖር እንደሆነ ልነግራችሁ ፈልጋለሁ። ለዚህ ደግሞ ማስረጃ የሚሆነን እግዚአብሔር ከዘፍጥረት ስድስት በፊት ማለትም የሰው ልጆች እየበዙ በነበረበት ጊዜ የሰው ልጆች ላይ የፍርድ ቃል ሲናገር ወይም በሰዎች ኃጢአተኝነት ሲጸጸት ሰዎችን በመፍጠሩ ሲጸጸት አናይም። ነገር ግን ወዲያውኑ ስለ ኔፍሊም ከተናገረ በኋላ ቀጥሎ የሚነግረን ነገር እግዚአብሔር የሰውን ከታናሽነቱ ጀምሮ ክፋቱን ሲናገር እናያለን። እና ሌላ ደግሞ የኔፍሊም መኖር እንደሆነ ዋነኛ እግዚአብሔርን ቁጣ የቀሰቀሱ የሚያሳየን ሌላው ነገር ቢኖር የኖህ በእግዚአብሔር ፊት ሞገስ ማግኘት ነው። ዘፍጥረት 6:8 ላይ ኖህ በእግዚአብሔር ፊት ሞገስ እንዳገኘ ቃሉ ይነግረናል። ይህ ሞገስ የሚለው ቃል ጸጋ የተባለው ጋር ተመሳሳይ ነገር ይኖረዋል። ማለትም ከእግዚአብሔር ዘንድ የሚሆን ለሰዎች ያልተገባም የእግዚአብሔር ወደ ሰዎች መምጣት ያንን የሚያሳይ ነው እና ኖህ ከእግዚአብሔር ዘንድ ሞገስ እንዳገኘ ይነግረናል። ከዚህም በላይ ደግሞ ቁጥር 9 ላይ ቀጥሎ ምን ይላል? ኖህም በትውልዱ ጻድቅ ፍጹምም ሰው ነበር ይለናል። ጻድቅ የሚለው ቃል ያው በእግዚአብሔር ፊት መልካም ነገር በማድረግ ነው ብለን እንዳንናገር ማንም ሮሜ ላይ በእግዚአብሔር ፊት ጻድቅ የሆነ እንደሌለ ይነግረናል ከእምነት ውጪ። ስለዚህ ከአዳም ጀምሮ የአባቶች የሁሉም ታሪክ በእምነት ብቻ እንደሆነ ጽድቃቸው ይሄ የታወቀ ነው እንጂ በራሳቸው ስራ በእግዚአብሔር ፊት መልካም ሆነው እንዳልሆነ እውነት መጽሐፍ ቅዱስን ስናጠና ይህንን እናውቃለን። ስለዚህ ኖህ በትውልዱ ጻድቅ ፍጹም ሰው ነበር ሲለን በእርግጠኝነት ትውልዱ እነማን እንደሆኑ እናውቃለን። እንደገናም በትውልዱ ጻድቅ ፍጹም ሰው ነበር የሚለው ነገር ራሱ የሚጠቁመን ነገር አለ። ፍጹም የሚለው ቃል በኦሪጂናሉ ወይም በዕብራይስጥ ታሚም የሚለው ቃል ሲሆን ይህ ያልተበላሸ፣ ንጹህ ወይም ያልተበከለ የሚለውን ያሳያል። ያ ማለት ከዘር አንጻር ኦር በትውልዱ የሚለው ቃልና ይህንን ስናገናኝ በትውልዱ ያልተበከለ፣ ንጹህ፣ ያልተበላሸ እንግሊዝኛው ስፖይልድ ያልሆነ ነው የሚለው እንግሊዝኛው። ይሄ ማለት የኖህ ዘር በትውልዱ ወይም ከትውልዱ ካመጣጡ ዘሩ አልተበከለም ኦር የኔፍሊም ዝርያ በነሱ በኖህ የትውልድ ዘር ውስጥ አልገባም። ኖህ ልክ እግዚአብሔር እስራኤላውያንን በሚያዝበት ጊዜ ስለ ንጹህ የሆነ መስዋዕት እንዲያቀርቡ የሚነግራቸው ቃል ላይ ያልተበላሸ ንጹህ የሆነ መስዋዕት በጉ ንጹህ የሆነ እንዲሆን በሚነግራቸው ቃል ያን አይነት ተመሳሳይ ቃል ነው እዚህ ጋር የምናገኘው እና የኖህ ዘሩ ያልተበከለ መሆኑን ያሳየናል። ከዚህ ምን እንረዳለን? በምድር ላይ ምናልባትም በኔፍሊም ያልተበከለው ዘር ብቸኛው ዘር ኖህና ቤተሰቡ ሊሆን እንደሚችል ከዚህ ቃል በደንብ መረዳት እንችላለን። እግዚአብሔርም የሰውን ዘር ሊያተርፍ ፈልጎ ነበር። ሌላው የሰው ዘር በሙሉ ወይም ከኔፍሊም ጋር ሌላ አይነት ግንኙነት ይኖረዋል ወይም ዘሩ ተበክሎ ነበር። ኖህ ግን በትውልዱ ጻድቅ ፍጹምም ሰው ነበር። በትውልዱ ነው የሚለው ይህኛውን ቃል በደንብ
ማስመር አለብን። ጻድቅ ፍጹም ሞገስ አገኘ የሚለው ደግሞ ከኖ መልካምነት ያልሆነ ነገር እንደሆነ ያሳየናል። ስለዚህ ጻድቅና ፍጹም የሚለው ነገር ደግሞ ቀጥታ የሚገናኘው ከኖ የዘር መስመር ጋር እንደሆነ፣ ከትውልድ ጋር እንደሆነ ከዚህ መረዳት እንችላለን። ስለዚህም የኖ ዘር ያልተበከለ ንጹህ ስለሆነ በእግዚአብሔር ፊት ሞገስ አገኘ። ምክንያቱም በእግዚአብሔር ፊት ሞገስ የሚያገኘው የሰው ዘር ብቻ ነው እንጂ የመላእክት ዘር አይደለም። እግዚአብሔር ጸጋ የሚሰጠው ለሰው ነው። ነገር ግን የሰውና የመላእክትን ድቅል እግዚአብሔር ጸጋ አይሰጥም፣ ምክንያቱም ተፈጥሯዊም አይደለም። እናም በሌላ በኩል ኖህ በጽድቅ አኗኗሩ ነው የተመረጠው ምናልባት ብለው ሰዎች ሊያነሱ ይችላሉ። ለዚህ ደግሞ ትክክለኛ መልስ ሊሆነን የሚችለው ከጥፋት ውሃ በኋላ ያየነው የኖህ ባህሪ በትክክልም ውስጡ ጻድቅ እንዳልሆነ ያሳየናል። ኖህ ጠጥቶ ሰክሮ ራቁቱን እንደተኛ የሚነግረን ክፍል አለ። ይህም የኖህ እግዚአብሔር ፊት መልካም የሚያስብለው ስራ ሰው ስለሆነ እግዚአብሔርን ሙሉ ለሙሉ ሊያስደስት እንደማይችል እናም በአኗኗሩ ምክንያት እንዳልተመረጠ ይህ ቃል ብቻውን በቂ ነው። እናም ይህን ካወየን እግዚአብሔርን የጥፋት ውሃ እንዲያመጣ ያስገደዱት በዋናነት ኔፍሊም እንደሆኑ ምንም ጥርጥር የለውም። ምክንያቱም አንደኛ ማስረጃ ምንድን ነው? እግዚአብሔር ያንን የሰው ዘርና የመላእክት ዘር እንደተደባለቁ ከሚነግረን ከምዕራፍ ስድስት በኋላ የእግዚአብሔርን መጸጸትና መቆጣት ይነግረናል። ከዛም ደግሞ እግዚአብሔር ለኖ የሰጠውን ሞገስ በምክንያት በትውሉ ፍጹምና ጻድቅ ስለነበረ እንደሆነ ይነግረናል። ከዛም እነሱን ብቻ አስገብቶ እንዲሁም ከእንስሳት ያልተበከሉ ሁለት ሁለትን ካስገባ በኋላ በምድር ላይ የነበሩትን ሁሉ የሰው ዘሮች የሰው ዘር ያው መሆናችን እርግጠኛ አንችልም፣ ንጹህ የሰው ዘር ልንል የምንችለው በዛ ሰዓት አይኖርም። እናም ሁሉንም በውሃ እንዳጠፋና የሰዎችን ዘር እንደታደገ እናያለን። ነገር ግን ይህ ሆኖ ሳለ ከኖ ዘመን ከዚህ ጎርፍ በኋላ ዓለምን ካጠፋው ጎርፍ በኋላ ኔፍሊምን ድጋሚ እናያቸዋለን። እናም ይሁዳ መልእክት ላይ እንዲሁም ሁለተኛ ጴጥሮስ ላይ እነዚህ የሰውን ዘር የበከሉትን መላእክት እግዚአብሔር እንደፈረደባቸው የሚያሳይ ጥቅስ ባለፈው አይተን ነበረ፣ ይሁዳ እና ሁለተኛ ጴጥሮስ ላይ። ታዲያ እነዚህ ከጎርፉ በኋላ እነዛ መላእክት ከተፈረደባቸው ይህ ነገር እንዴት ሊፈጠር ቻለ የሚለው በራሱ አንድ ትልቅ ጥያቄ ነው። ኦሪት ዘኍልቍ ምዕራፍ 13 ላይ የምናየው ምንድን ነው? ከነአንን ሊሰልሉ ከሄዱት መካከል ማለትም ኢያሱና ካሌብ ባሉበት ከነሱ ውጪ አስሩ በሚያደርጉት ሪፖርት ላይ የኔፍሊምን መኖር በትክክል የሚያሳይ ነገር እናገኛለን። ቁጥር 32 እና 33 ላይ ብናነበው ስለ ሰለሏትን ምድር ክፉ ወሬ ለሰለሎች እያወሩ እኛ ዞረን የሰለልናት ምድር የሚኖርባትን ሰዎች የምትበላ ምድር ናት፣ በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፍሊም ወገን የሆኑትን ኔፍሊም የኤናቅን ልጆች አየን፣ እኛም በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። እዚህ ጋር እየዋሹ አልነበረም አስሩ ሰዎች፣ እውነታቸውን ነው። የኔፍሊም ዝርያ በጣም ጃያንት እና ረዣዥም እንደሆኑ ሌሎች ቦታዎች ላይ የምናየው ነው። እና ይህንን ሪፖርት አደረጉ። ታዲያ እነዚህ ከየት መጡ? እግዚአብሔር በጎርፍ ሁሉንም ከምድር ላይ ካጠፋ እንዴት ሊመጡ ቻሉ ለሚለው መጽሐፍ ቅዱስ በግልጽ ባይናገርም ከእነዛ መላእክት ጥልቅ ውስጥ ከመግባታቸው አንጻር እስከ ፍርድ ቀን ድረስ የተጠበቁ እንደሆኑ እግዚአብሔር ቃል ስለነገረን እነዛ መላእክት ሊሆኑ እንደማይችሉ እንረዳለን። ነገር ግን ሌሎች የወደቁ መላእክት እንዳሉ መርሳት የለብንም።
ከሉሲፈር ጋር የወደቁ አንድ ሶስተኛ መላእክት በብዛት የሚሆኑ እንዳሉ እናውቃለን። ለዚህም እነዚህ መላእክት አንድ የሆኑ የፍርድ ቀን እስኪመጣ ድረስ እግዚአብሔር እንደማይፈርድባቸው የታወቀ ነው። ምክንያቱም ኢየሱስ ምድር ላይ ራሱ በነበረበት ጊዜ ከሌጌዮን ከተባሉ ማለትም ኦልሞስት ወደ 600 አካባቢ የሚሆኑ አጋንንት የያዙት ሰውዬ አጋንንቶቹን ሲያስወጣቸው ምንድን ነበር ያሉት? ጊዜያችን ገና አልደረሰም እና ወደ ጥልቁ አትስደደን ሲሉት ኢየሱስ ወደ ጥልቁ እንዳልሰደዳቸው እናያለን። ያም ያሳየን የሉሲፈር እና ተከታዮቹ ወደ ጥልቁ የሚገቡበት የፍርድ ቀን እስኪደርስ ድረስ እግዚአብሔር አሁን በእነሱ ላይ ዘላቂ ወይም ዘላለማዊ ፍርድ እንደማያደርግ ነው። ስለዚህም ይህን በመጠቀም ከነዛ መላእክት ያዩትን ነገር እንደተገበሩ መረዳት እንችላለን። ያ ማለት ከሰዎች ጋር ተመሳሳይ እነዛ መላእክት የሰሩትን እነዚሁ በመስራት ኔፍሊም የተባሉትን በድጋሚ ፈጥረዋቸዋል ማለት ነው። እንደውም በዝርያ ነው እዚህ ጋር የምናያቸው። ኔፍሊም እንደገናም የኤናቅ ልጆችም ብሎ ያስቀምጠዋቸዋል እና በሌሎች መጽሐፎች ላይ ብዙ ነገድ እንዳላቸው የሚናገሩ መጽሐፍት አሉ። ነገር ግን በመጽሐፍ ቅዱስ ቀኖና ውስጥ የሌሉ መጽሐፍት ናቸው እና እነዛን እዚህ ላይ እናያለን። ኦሪት ዘኍልቍ ላይ እና ኔፍሊም የሚለው ቃል ደግሞ ራሱ ትርጉሙ የወደቁ የሚለው እንደሆነ በኦሪጂናሉ ቃል ብናይ ያንን ትርጉም እናገኛለን። በእንግሊዝኛው ዘ ፎለን እንደማለት ነው። ያ ማለት እነዚህን ዝርያዎች የሚፈጥሩት መላእክት ከእግዚአብሔር ዘንድ የተለዩ እንደሆኑ ያሳየናል ቃሉ ራሱ። ስለዚህ ሉሲፈር እና የእርሱ ተከታዮች ሁለተኛውን ወይም ከጎርፍ በኋላ ያለውን የኔፊሊምን መምጣት እንደሰሩት ከነዚህ ሁኔታዎች መገመት እንችላለን። ነገር ግን በእርግጠኛነት በ100% መናገር ባንችልም ይሄ ነው ብለን መገመት እንችላለን። ሌላው ደግሞ የምናየው እንደነበሩ ማስረጃ ከነአን ውስጥ ያሉትን ኔፊሊም ራሱ ካሌብ እንዳሳደዳቸው ኢያሱ ምዕራፍ 14 ላይ እናያለን። ከቁጥር 12 እስከ 15 ባለው ካሌብ ለኢያሱ ኬብሮን የምትባለውን ቦታ እንዲሰጠው ሲናገርና እዛ ላይ ኔፊሊም የኤናቅ ልጆች የሚባሉ እንደነበሩ እነርሱን ደግሞ እንደሚያሳደድ ካሌብ ደጋግሞ ለኢያሱ ሲናገር እናያለን። የሚገርመው ግን ኢያሱ የእስራኤልን ሕዝብ ባወረሰ ጊዜ ከእስራኤል ጋር ሆኖ እንዳጠፋቸው ምዕራፍ 11 ቁጥር 21 ጀምሮ እናያለን። እነዚህን ዝርያዎች ኢያሱ ምዕራፍ 11 ቁጥር 21 ጀምሮ። ነገር ግን ምን ይላል እዛ ላይ? በጋዛ በጌትም እንዲሁም በአዛጦንም ጥቂቶች እንደቀሩ ይናገራል። የእነዚህ ዝርያዎች ማለት ነው፣ ከኤናቅ ከኔፊሊም ዝርያ የሆኑ እና ይህ ነገር አሁን ቀጥሎ ለምናወራቸው ነገሮች ጠቃሚ ነው እና ያዙት። እስራኤል ኢያሱ የከናን ምድር ሲያወርሳቸው ሙሉ ለሙሉ እንዳላጠፉ መጽሐፈ መሳፍንት መጀመሪያ አካባቢም የምናየው ነው። ኢያሱ 15:13 ላይ ምን እናያለን? ካሌብ ለኢያሱ የገባውን ቃል ሲያከብር እና ሲያባራቸው እናያለን። እዚህ ላይ እንደውም የሚገርመው ከተማውን መሽገው ይዘው የነበሩት ሶስት ብቻ እንደነበሩ እናያለን። ይህ ራሱ ምን ያሳየናል? ኔፊሊም በትልቅ መሆናቸው ብቻ ሳይሆን በጦርም ሀያላን ናቸው። እንዲሁም እንደውም ዘፍጥረት ምዕራፍ 6 ላይ በበፊት የነበሩ ሀያላን የታወቁ ሀያላን ሆኑ ይለናል። ስለ ኔፊሊም ሲያወራ በሌሎች አፈታሪክ ላይ ስለነዚህ ሀያላን ስለሚባሉ ሰዎች ብዙ የሚያወሩ አፈታሪኮች ላይ የምናያቸው ብዙ ታዋቂ ሀያላን የነዚህ ከኔፊሊም ዝርያ ጋር የተገናኙ ናቸው። ስለዚህ ኔፊሊም ሀያላን መሆናቸውን እዚህ ጋር ራሱ እናያለን። ሶስት ብቻ ሆነው ግን ታላቅ የተመሸገ ከተማ እንደሰሩ ካሌብና ከእርሱ ጋር የነበሩ ሰዎች ግን እንዳሳደዷቸው ሶስቱንም እንዳሳደዷቸው እናያለን። በእርግጥ እንደገደሏቸው አይናገርም፣ እንዳሳደዷቸው ብቻ ነው የሚነግረን።
እና ሙሉ ለሙሉ አልጠፉም የሚለውን ነገር እዚህ ጋር እናገኛለን። ከነዚህም በላይ ደግሞ ለነዚህ አሁን ሙሉ ለሙሉ ያለመጥፋታቸው ሌሎች ማረጋገጫ ምንባቦችን ከፈለጋችሁ ዘፍጥረት 14 5 እንዲሁም ዘፍጥረት 15 21 ዘዳግም 2 11 ዘዳግም 2 20 ዘዳግም 3 11 ዘዳግም 3 13 እንዲሁም ኢያሱ 12 4 ኢያሱ 13 12 እና ኢያሱ 15 8 ላይ በነዚህ ቦታዎች ላይ ኔፍሊም ሙሉ ለሙሉ እንዳልጠፉ የምናይበት ቦታ ላይ ነው። እንደገና የኔፍሊም ዝርያዎች ሆኑ ራፋይም የሚባሉትን በሌላ ቦታ ላይ የት እናያቸዋለን? እዚሁ በፊት ከጠቀስኩላቸው ምዕራፎች ላይ ራፋይም የሚባሉትን እንዳሉ ይናገራል። ራፋይም፣ ዘምዘም፣ ኤናቅ ብሎ የኔፍሊም ዝርያዎችን ከተናገረ በኋላ አንደኛ ዜና 24 20 ቁጥር 4 እንዲሁም አንደኛ ዜና 20 ራሱ ቁጥር 6 ላይ አንደኛ ዜና 20 ራሱ ላይ ቁጥር 8 ላይ እናያቸዋለን ራፋይም የሚባሉት። እና ዳዊት ራሱ የገደለው ጎልያድ የሚባለው ከኔፍሊም ዘር እንደነበር በግልጽ ይታወቃል። አፈጣጠሩ እንደዚሁም ቁመቱ ትልቅነቱ ከነዚህ ዝርያዎች መሃል የሆነ እንደነበረ በትክክል የሚታወቅ ነው። ስለዚህ ዳዊት እስከነበረበት ዘመን ከመጡ እስከዛ ድረስ እነዚህ ፍጡራን ዘራቸው ዝርያቸው አልጠፋም የሚለውን እናያለን። እና ሙሉ ለሙሉ አልጠፉም፣ ነገር ግን በመካከለኛው ምስራቅ አካባቢ እናያቸዋለን። በተለይ ደግሞ ዳዊት ላይ የምናየው በዳዊት መጽሐፍ ላይ የምናየው ብዙ ጊዜ ከፍልስጤማውያን ጋር አብረው ፍልስጤማውያን ሲዋጉ አብረዋቸው መሀል መሀል ላይ እነዚህ ዝርያዎች እንዳሉ ነው። እና ምናልባትም ይሄ ቅድም ስናየው በጋዛ የቀሩ እንዳሉ ተናግረን ነበር። እና ጋዛ ደግሞ ብዙ ጊዜ ፍልስጤማውያን ሰራዊት የሚሰፍሩበት ቦታ ላይ ነው፣ በተደጋጋሚ የሚዋጉበት ቦታ ነው። ጌት ጋዛ የሚባሉ ቦታዎች ላይ እና ፍልስጤማውያን የሚኖርባቸው ቦታዎች ናቸው እነዚህ። ስለዚህም እዛ የነበሩት እነዚህ ፍጡራን እነዚህ ዝርያዎች ከፍልስጤም ጋር ምናልባትም ቀጥለው ይሆናል እየተዳቀሉ እየተጋቡ እየተዋለዱ ቀጥለው ሊሆን እንደሚችል መገመት እንችላለን። ከትውልድ ትውልድም ዘራቸው እንደቀጠለ እናያለን። ምክንያቱም እዚህ ጋም እስራኤላውያን ፈጽሞ ፍልስጤማውያንን ሊያጠፉ አልቻሏቸው። በተደጋጋሚ ይዋጋሉ። አንዳንድ ጊዜ ፍልስጤማውያን ይጠነክሩባቸውና ብዙ ነገሮችን ይይዙባቸዋል። አንዳንዴ ደግሞ እስራኤል ጠንክረው ፍልስጤማውያንን ሲያባሩ እናያለን። እና ሙሉ ለሙሉ እንዳልጠፉ ከነዚህ ክፍሎች መረዳት እንችላለን። ከዛ ከዳዊት ዘመን በኋላ ግን ስለ እነርሱ የተጻፈ ነገር አናይም። ስለ ኔፍሊም በግልጽ የተጻፉ ነገሮችን ብዙ አናይም። ታዲያ ፈጽመው ካልጠፉ እነዚህ ፍጡራን የት ገቡ የሚል ጥያቄ ይፈጥራል። በዚህ ዘመንስ የሉም ወይ ብሎ አንድ ሰው ሊጠይቅ ይችላል። ይሄ ትክክለኛ ጥያቄ ነው። ምክንያቱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ሜንሽን ካደረጋቸው በኋላ በሌላ ቦታ ባይጠቅሳቸውም ግን እነዚህ ፍጡራን አሉ ወይ የሉም ብሎ መጠየቅ ኃጢአት ነው ብዬ አላስብም። ትክክለኛ ጥያቄ ነው። ታዲያ ይሄ ጥያቄ ሲነሳ ለዚህ ጥያቄ ደግሞ መልስ ብለን የምንፈልገው ነገር በሌላ በሳይንሳዊ ኦር በሌላ መንገድ መሆን የለበትም። ከራሱ ከእግዚአብሔር ቃል መሆን አለበት ብዬ አስባለሁ። ስለዚህ የእግዚአብሔር ቃል ምን ይላል፣ ስለዚህ ጥያቄ ምን አይነት መልስ ይሰጠናል ለሚለው በመጀመሪያ መረዳት ያለብን መጽሐፍ ቅዱስ ስለዚህ ነገር ኮንሰርን ሆኖ እርግጠኛ የሆነ መልስ አይሰጠንም። ምክንያቱም የእግዚአብሔር ቃል የመጽሐፍ ቅዱስ ዋነኛ ዓላማ፣ ዋነኛ ታርጌት ስለ ልጁ ስለ ኢየሱስ ክርስቶስ ማውራት ነው። ስለ እሱ ታላቅነት፣ ስለ እሱ ኃያልነት ማውራት እንጂ ስለ እነዚህ ዝርያዎች ማውራት አይደለም። የእነዚህ ዝርያዎች የተነሱበትን ምክንያት ታርጌታቸው የእግዚአብሔርን ዋናውን ዓላማ ለማደናቀፍ ስለሆነም ነው። ስለዚህ ለዛም ነው ሜንሽን የተደረጉት። በእርግጠኛነት ሙሉ ለሙሉ እርግጠኛ የሆነ መልስ ባናገኝም፣ ነገር ግን ዳንኤል መጽሐፍ ላይ ስለዚህ ጠቆም የሚያደርግ ነገር እናያለን። ክፍሉን በደንብ ክፍሉን ስናነበው እንዲሁም
አይመስልም። ነገር ግን በተደጋጋሚ ስናነበው ምናልባትም እነሱ ሊሆኑ እንደሚችሉ የሚያሳይ ነገር እናገኛለን። እሱን የምናገኘው ምዕራፍ ሁለት ላይ ነው። እዚህ ላይ ናቡከደነጾር በህልሙ ትልቅ ምስል እንዳየ እንረዳለን። እናም ምስሉ ከራሱ ወርቅ ቀጥሎ ደግሞ ከትከሻውና እስከ ደረቱ ድረስ ብር፣ ነሐስ እያለ የሚቀጥል ነው እና ዳንኤል ሲተረጉምለት የተለያዩ በተለያየ ዘመን የተነሱት ከባቢሎን ጀምሮ ከራሱ ጀምሮ እስከ መጨረሻው ዘመን የሚነሱትን የአሕዛብ መንግስታት የሚያሳይ እንደሆነ እና በኋላ ላይ ደግሞ ከተራራው ላይ ተንከባሎ የመጣው ድንጋይ የእግዚአብሔር መንግስት የሆነው የክርስቶስ ኢየሱስ መንግስት እነዚህን የአሕዛብ መንግስታት የሚያጠፋው እንደሆነ ዳንኤል ይተረጉምለታል። ቁጥር 43 ላይ ግን ወጣ ያለ ጥቅስ እናገኛለን። እንደውም ከአውዱ ጋር ማይስማማ ጥቅስ እና ምንድን ነው የሚለው? ስለ ብረቱና ስለ ሸክላው የሚያወራበት ፓርት ላይ ወይም የመጨረሻው ዘመን የሚያወራበት ፓርት ላይ ነው እና ቀጥታ ከመጽሐፍ ቅዱሱ ብናየው ደስ ይለኛል። ምዕራፍ 2 ቁጥር 43 ላይ እንደዚህ ይላል፣ ብረቱም ከሸክላው ጋር ተደባልቆ እንዳየ። ስለ መጨረሻው ዘመን እያወራ ነው፣ ስለ እግሩ ማለት ነው። ከፊሉ ብረት ከፊሉ ሸክላ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም ይላል። አሁን ይህን ጀስት አንብበን ብናልፈው ምንም የተለየ ነገር ላይመስል ይችላል፣ ግን እንድታስተውሉት የምፈልገው ቃል አለ። ብረት ከሸክላ ጋር እንደማይጣበቅ ብረቱም ከሸክላው ጋር ተደባልቆ እንዳየ እንዲሁ ከሰው ዘር ጋር ይደባለቃሉ። ልብ አድርጎ ብረትና ሸክላ እንደሚደባለቁ አድርጎ እያመሳሰለ ነው። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። እዚህ ላይ አንድ ነገር እንረዳለን። ብረትና ሸክላ ብሎ ሁለቱ ሲደባለቁ እንዳየ እንዲሁ የሰው ዘር ጋር ይደባለቃሉ ካለ ብረቱ ኦር ሸክላው የሚወክለው የሰው ዘር ነው፣ ሌላው ደግሞ የሚወክለው ሌላን ዘር ነው፣ ሰው ያልሆነ ዘር ማለት ነው በግልጽ። ስለዚህ ምንድን ነው ሌላ ሰው ያልሆነ ዘር ነገር ግን ከሰው ጋር የተደባለቀ? ተደባልቆ ግን ምን ይላል? ብረትና ሸክላው እንደማይጣበቁ እንዲሁ እርስ በርሳቸው አይጣበቁም ይላል። ከሰው ዘር ጋር ይደባለቃሉ። እንግሊዘኛው እንደው ምንድነው የሚለው? they shall mingle themselves with the seed of men ነው የሚለው። seed of men mingle የሚለው ቃል ሁለት ትርጉም ይሰጥ ይችላል። አንደኛው mingle ማለት ለምሳሌ ተደባልቆ መኖር የሚለውን ያሳያል። ተደባልቆ መኖር ማለት የሰው ዘር ያልሆኑ ግን ከሰው ዘር ጋር ለምሳሌ በግና ፍየል ተደባልቀው እንደሚኖሩት። ተደባልቀው ማለት በጾታ ግንኙነት መደባለቅ ሳይሆን አንድ ላይ ተደበላልቀው አንድ ላይ እንደ መንጋ ሲሄዱ እንደምናየው እንዲሁ የሰው ዘር ሳይሆኑ ግን በሰዎች መካከል ገብተው ሚንግል አድርገው ይኖራሉ እንደ ሰው መስለው። አንድ እሱን ሴንስ ይሰጥናል። ሁለተኛ የሚሰጠን ሴንስ ደግሞ በጾታ ግንኙነት ከዘሩ ከሰው ዘር ጋር መደባለቅ፣ ቀጥታ የሰው ዘር ውስጥ መግባት፣ ያንን ሴንስ ይሰጠናል። ሁለቱንም ግን ካየን ሰው ዘር የሚባል አለ፣ የሰው ዘር ደግሞ ያልሆኑ ሌሎች ሌላ ዝርያ ደግሞ አለ። በሁለቱም ትርጉም ከዚህ ነገር ልንወጣ አንችልም። ከሰው ዘር ውጭ የሆኑ የሰው ዘር መሀል ገብተው ይኖራሉ የሚለውን ትርጉም በሁለቱም መንገድ እናገኘዋለን። ስለዚህ እነዚህ ዘር እነማን ናቸው? ዳንኤል ደግሞ አላብራራቸውም፣ ዝም ብሎ ነው ያለፈው። ስለዚህ ኔፍሊም ናቸው ለማለትስ ታዲያ በቂ ማስረጃ አለን ወይ ያስብላል። ምክንያቱም ዳንኤል ምንም ነገር ስለዚህ ጠቅሶ አላለፈም። ይህን ነገር ለመመለስ የኔፍሊምን ተጽዕኖ በታሪክ ውስጥ እንየው። በአብዛኛው ኔፍሊም የአሕዛብ መንግስት ወይም የሰው መንግስት የሚባለው ውስጥ ትልቅ ተጽዕኖ ያሳደሩ እንደሆኑ እናያለን። ከዘፍጥረት 6 ጀምሮ እንዳየ ነው፣ ቅድም እናወራ ነው ጎርፉ መጥቶ እግዚአብሔር
የሰውን ዘር በሙሉ እስኪያጠፋ ድረስ እንዲሆን ያደርጉት፣ የሰው ዘር እንዲበላሽ፣ ኃጢአት፣ ጣዖት አምልኮ፣ ይሄ ሁሉ እንዲስፋፋ ምክንያት የሆኑት እነዚህ ፍጡራን እንደሆኑ ተረድተናል። ይህ ራሱ ምን ያሳየናል? በሰዎች ዘር ላይ፣ በአስተሳሰባቸው ላይ፣ በድርጊታቸው ላይ ትልቅ ተጽዕኖ መፍጠር ይችላሉ። ኃያላን ናቸው፣ በጦር አይሸነፉም። ስለዚህም ደግሞ አገዛዝ ቦታ ላይ ቁልፍ ቦታዎች ሊይዙ እንደሚችሉ እንረዳለን። ስለዚህም የአሕዛብ መንግስት ተብለው በተጠቀሱት ቦታዎች ሁሉ ላይ እነዚህ ፍጥረታት ካሉ የዛን ነገር ታሪክ በጣም ሼፕ ያደርጉታል። በሌላ በኩል ራሱ የካሌብ ታሪክ ላይ እንዳየነው የሰሯቸው ከተሞች ምን ያህል ታላቅ እንደሆኑ የተመሸጉ እንደሆኑ ይነግረናል። ይሄ ደግሞ ትንሽ ስለ አእምሯቸው የሚነግረን ነገር አለ። አስተሳሰባቸው ምናልባትም በጥበብ የተካኑ ሊሆኑ እንደሚችሉ መጽሐፍ ቅዱስ ትንሽ ጠቆም ያደርገናል። በሌላ በኩል በአርኪኦሎጂ ፋይንዲንግ ራሱ የተለያዩ ዶክመንታሪዎች አሉና እነርሱ ላይ ራሱ ካየሁት ያገኘሁት ግንዛቤ ምንድን ነው? በተለያዩ ዋሻ ላይ ከተሳሉ ስዕሎች ራሱ ግብፅ ላይ ያለው ፒራሚድ እንዲሁም አስቴክ ላይ ያለው ፒራሚድ እንደሚናገሩት ከሆነ ኢቭን በዚህ ዘመን ራሱ በዚህ ዘመን ባለን ቴክኖሎጂ እነሱን ነገር መስራት እጅግ እጅግ በጣም ብዙ ዓመት እንደሚፈጅ፣ እሱ ብቻ አይደለም ላይሰራ ሙላ እንደሚችል ይናገራሉ። እና እንዴት አድርገው ነው በዚህ ዘመን የነበሩ ሰዎች ይህን ነገር ሊሰሩ የቻሉት ብሎ ለሚነሳው ጥያቄ ዋሻዎች ላይ የምናያቸው ስዕሎች፣ ብዙ ቦታዎች ላይ የምናያቸው ነገሮች የኔፊሊምን በእነዚህ ነገሮች ውስጥ መሳተፍ ይጠቁማሉ። ኢቭን በእኛ አገርም ያሉ አንዳንድ ህንፃዎች ለምሳሌ የአክሱምን አሰራር ማንም ሰው ኤክስፕሌን ሊያደርጉ አይችልም። ሌላም ቦታ ላይ እንደዚሁ በአስቴክ ስልጣኔ በነበረባቸው አካባቢዎች ላይ የማያ የአስቴክ በነበሩበት ቦታዎች ላይ የሚገርም ምስሎች እናያለን። ማለት ከከፍታ ብቻ ሲሆን የሚታዩ ነገሮች ቅርጾችን ማለት በዛ ዘመን አውሮፕላን የለም እንግዲህ፣ ግን እነዚህ ቅርጾች የሚታዩት ኢቭን በዚህ ዘመን የሆነ ሰው በፕሌን ወይም በአውሮፕላን ሲሄድ ነው እነዚህ ነገሮች የሚያየው። ግን በዛ ዘመን ሰርተውታል። ቅርጽ የሚሰጥ ሴንስ የሚሰጥ ነገር ከመሬት ላይ ሰርተዋል። እንዴት ከፍ ብለው ሳይበሩ እንዴት እነዚህ ነገሮች ቅርጻቸው ይሄ ሊሆን ይችላል ብለው እንዴት ሳሉ? ማለት ቅርጹ የሚገርም ነው። የሰው ምስል፣ የወፍ ምስል፣ የሌላም ነገር ምስል ነው በትልቁ የተሰራው። እና የሆነ ሰው ከላይ ሆኖ ጋይድ ካላደረገ በስተቀር ሊሰራ አይችልም እንደዚህ አይነት ነገሮች። ስለዚህ እነዚህ ቁመታቸው ረዥም የሆኑ ፍጡራን እንደተሳተፉ መገመት እንችላለን እዛ ነገር ላይ። የእኔን ስናይ በሰው ታሪክ ውስጥ በጣም ትልቅ ሚና እንዳላቸው እንደገናም ዘራቸው ደግሞ ሙሉ ለሙሉ እንዳልጠፋ አይተናል። ስለዚህ ዳንኤል ስለ እነርሱ ሜንሽን ሳያደርግ እነዚህ የሰው ዘር ጋር ይደባለቀዋል ያላቸው ምን ዝርያዎች እንደሆኑ ሜንሽን ሳያደርግ ማለፉ በአንድ በኩል እኔ ምን እንድገምት አድርጎኛል። እነዚህ በመጽሐፍ ቅዱስ ስለተጠቀሱ ወይም ስለታወቁ ሊሆን ይችላል ዳንኤል እንዲሁ ከሰው ዘር ጋር ይደባለቃሉ ብቻ ብሎ ያለፈው፣ ለዛም ሊሆን ይችላል የሚል ግምት አለኝ። እናም ከዚህ በተጨማሪ የነገርኳችሁ ብዙ መረጃዎች እንደሚያሳዩት ምናልባትም መቶ መቶ ባይሆንም እንዳልኳችሁ በእርግጠኝነት መናገር ባንችልም በዚህ ባለንበት በመጨረሻው ዘመን ግን ከሰው ዘር ጋር ተደባልቀው ሜቢ ፍጹም ሰው መስለው ሊኖሩ ይችላሉ መካከላችን፣ ግን ደግሞ አይጣበቁም እንደሚል ለየት ለየት የሚል ነገር ደግሞ እንደምናይባቸውም ይሄ ቃሉ ይጠቁማል። እና ስለዚህ አሁን ይህን ሁሉ ካለ እሺ ኖሩ፣ አሁን ስለነዚህ ማወቁ ምን ይጠቅመናል ወደሚለው እንምጣ። አንደኛ በዋናነት እነዚህ የወደቁ መላእክት ዘር የገባባቸው ፍጡራን እሱም በከፊል የገባባቸው ፍጡራን የሰው ታሪክ ላይ የሰው ጥበብ የሰው ትምህርት ወር የሰው አምልኮ ላይ የሰው ሀሳቦች ላይ የሰው ፍልስፍና ላይ የሰው ህንፃ አሰራር ላይ ሁሉም ላይ ትልቅ የሆነ ተጽዕኖ መፍጠር ከቻሉ እነዚህ የተሟላ ዘር የሌለ ማለት የተሟላ የመላእክት ዘር እንኳን የላቸውም። በከፊል ሰው በከፊል መላእክት
እነርሱም የወደቁ መላእክት ከነዚህ የተገኙ ፍጡራን ይሄን ያህል በሰው ህይወት ውስጥ ተጽዕኖ ማምጣት ከቻሉ እንግዲያስ ዮሐንስ መልእክት አንደኛ ዮሐንስ ላይ እንደሚለው የእግዚአብሔር ዘር ያለብን ንጹህ የእግዚአብሔር ዘር ያልተደባለቀ ያልተቀነሰ ያልተጨመረ ያልተቀላቀለ ንጹህ የእግዚአብሔር ዘር ያለብን የእግዚአብሔር ልጆች ንጹህ የእግዚአብሔር ልጆች ለዛውም ኢየሱስ ክርስቶስ ሙሉ ስልጣንን የሰጠን እኛ እንዴት ትልቅ ተጽዕኖን ከነሱ የበለጠ ተጽዕኖ ልንፈጥር አንችልም? እንደውም ስለ እነዚህ ነገሮች ጎልቶ በዓለማችን ራሱ እንደፈለገ መስራት አለመቻሉ ክፉ፣ እነዚህም ፍጡራን እንደው ቢኖሩም ባይኖሩም ምንም ይሄን ያህል የሚያሳስበን ነገር አይደለም። ግን እንደው አሉ እንኳን ብንል እንደፈለጉ ሊሰሩ ያልቻሉት በቤተ ክርስቲያን መኖር እንደሆነ ታውቃላችሁ። እናም ደግሞ የሚገርመኝ ነገር እስካሁን እንዳየ ነው ኔፍሊም ሰይጣን የኔፍሊምን መኖር የፈለገው በዋናነት እግዚአብሔርን ሀሳብ ለማደናቀፍ ነው። ከነአን ላይ ሄዶ እነዚህን ፍጡራን ማብዛቱን ስታዩ ሰይጣን የፈለገው ምንድን ነው? ለዘርን የሰጠሁት ብሎ እግዚአብሔር ለአብርሃም የገባውን ያንን ቦታ ኪዳን የገባውን እንዳይወርሱት በእሱ ቤት ምን ማድረጉ ነው? ማገዱ ነው። እና እግዚአብሔር ጋር ርስት የሚባለው ነገር ኢምፖርታንት ነው። በሌላ በኩል ደግሞ ዘር የሚባለው ነገር ደግሞ ኢምፖርታንት ነው በእግዚአብሔር ዘንድ። ይህንንም እናያለን። ለምን ከሴቲቱ የሚወለደው ዘር የአንተን ዘር ወይም ራስህን ይቀጠቅጣል ብሎ ለሔዋን እግዚአብሔር ተናግሮ ነበር። እና ሰይጣን የሴቲቱን ዘር ለመበከልና የመሲሁን መምጣት ለማስቆም ሲሞክር እናያለን። ሁለተኛ እንዳልኳችሁ ርስት ላይ እንትን ሲል እናያለን። ርስት ላይ እንዳይወርሱ ሲታገል እናያለን። በዘር በኩል ደግሞ ሌላው ተጨማሪ ምንድን ነው? የራሱን ዘር ፈጥሮ የእግዚአብሔርን ሀሳብ ሊያበላሽ ሲሞክር እናያለን። ስለዚህ ለእግዚአብሔር እነዚህ ኢምፖርታንት የሆኑ ነገሮች በአዲስ ኪዳንም እግዚአብሔር ሜንሽን ሲያደርጋቸው እናያለን። ከአዲስ ኪዳን ለምሳሌ ኤፌሶን ምዕራፍ አንድ ላይ እናየው። ኤፌሶን ምዕራፍ አንድ ላይ የምናየው ነገር አለ። ሌላው ደግሞ ሌላው ያነገርኳችሁ ነገር ሰይጣን በፊት ይገዛባቸው የነበሩ ቦታዎች እንዳሉ ይናገራል። ለምሳሌ ዳንኤል ላይ የዳንኤልን ጸሎት ለመመለስ የመጣውን ገብርኤልን ተቋቁሞ ለብዙ ጊዜ እንዳያልፍ ያደረገው አንድ የወደቀ መልአክ እንዳለ ዳንኤል መጽሐፍ ላይ እናያለን። እናም እግዚአብሔር እነዚህን ሶስቱን ነገሮች እንዴት ሪቨርስ እንዳደረጋቸው ለራሱ ሀሳብ የራሱን ሀሳብ እንዳሳካ በእነዚህ በሶስቱ ላይ ስናይ ኤፌሶን አንድ ላይ ምን ይላል? ቁጥር ሶስት ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። በሰማያዊ ስፍራ በሰማያዊ ስፍራ ማለት እንግዲህ ሰይጣን ሊነግስበት የፈለገው ስፍራ ማለት ነው። ከመጀመሪያው ከእግዚአብሔር ጋር በሀሳቡ የተለያየበት ቦታ ሰማያዊ ስፍራ የሚባለው። ይቀጥልና ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ካለ በኋላ በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። አስቀድመን ነው የተወሰነው ልጆች። አሁን ደግሞ ዝርያ የሚለው መጣ ማለት ነው። የመጀመሪያው ስልጣን፣ ሰማያዊ ስፍራ፣ ዝርያ። ከዛስ በወደ ልጁም ለጸጋው ባለጠግነት መጠን በደሞ የተደረገ ቤዛነቶችን አገኘን ካለ በኋላ ከዛም በኋላ ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱ ሀሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን። አንድ ስልጣን፣ ሁለተኛ ዘር፣ ሶስተኛ ርስት። ስለዚህ ሶስቱን ነገሮች እናያለን። ሰይጣን ሲፈታተን የነበረው በመጀመሪያ እግዚአብሔርን ስልጣን መውሰድ ፈለገ፣ አልቻለም። በነዛ ፍጡራን
ኢቭን እግዚአብሔርን ስልጣን እንትን ማለት ባይችልም ደግሞ የእግዚአብሔርን ህዝብ ለመጨቆን ፈለገ አልቻለም። ዘር ለማበላሸት ፈለገ አልቻለም። ርስት እንዳይወስዱ ለማድረግ ፈለገ አልቻለም። በአዲስ ኪዳን ደግሞ ጭራሹን ይሄን እንዳይችል ምን ሆነ? እግዚአብሔር በዘማያዊ ስፍራ ነገሩን ቀየረው ማለት ነው። በመንፈሳዊ ዓለም የእርሱ ልጆች አረገን፣ በሰማይ መንፈሳዊ በረከት ሁሉ ባረከን፣ እንደዚሁም ምን ሰጠን? ርስትን ሰጠን። በክርስቶስ ርስትን ተቀበለ። ራሱ እዚሁ ኤፌሶን ላይ ደግሞ ምን የሚል እናያለን? 19 ላይ ይህም የልባቸው ዓይኖች ሲበሩ የመጥራት ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ባለጠግነት ምን ያህል እንደሆነ ኤፌሶን ላይ ይናገራል። እናም ይሄም በብሉይ ኪዳን ካለው በእጅጉ የተለየ እንደሆነ እናያለን። እናም ሰይጣንም በፍጹም ሊያበላሸው የማይችለው እንደሆነ እናያለን። በተጨማሪ አንደኛ ጴጥሮስ ላይ ያለውን እንድናየው ፈልጋለሁ። አንደኛ ጴጥሮስ ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1:3 ላይ እንደዚህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛው ለለን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እዚህ ጋር ራሱን የቻለ ሁለት ነገር እናያለን። አንደኛ ርስት የብሉይ ኪዳንን የእስራኤልን ሕዝብ እግዚአብሔር ቃል የገባላቸውን ርስት እንዳይወርሱ ሲታገል የነበረው ሰይጣን በዋናነት እነዚህን ዝርያዎች በማስፋፋት ፍርሃት እንዲያድርባቸው በማድረግ ነበርና፣ እግዚአብሔር እኛን ግን ለማይጠፋ እድፈትም ለሌለበት ደግሞም ለማያልፍ ርስት ለዚህ ርስት ይሄኛው የእኛ ርስት ግን በምንም ታምር ማንም ሊያስቆመን የማይችል የማያልፍ ነው፣ የማይጠፋ ነው፣ ሕያው ነው። በዛ ላይ ምን አድርጎናል? እንደ ምሕረቱ ብዛት ሁለተኛ ወልዶናል። ይህ ማለት የእኛ ዘር ከእግዚአብሔር ዘር ጋር የተገናኘ ነው። ይሄ ዘር ሊበከል አይችልም። ልክ የመጀመሪያውን የሰውን ዘር እንዳበላሸው ይህኛውን ደግሞ ዘር ሰይጣን ሊበክለው አይችልም። ስለዚህ ይህን ደግሞ ማረጋገጫ ራሱ ምዕራፋን ቁጥር 22 ላይ ደግሞ እናገኛለን። ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። የማይጠፋ የሚለው የማይሞት የሚለው ነው። እንደገናም ደግሞ የማይበከል የሚለውን ደግሞ ራሱ ቁጥር 3 ላይ አግኝተናል። ስለዚህም ይህን ያህል ተጽዕኖ ሰይጣን በእነዚህ ኔፍሊም ባላቸው የወደቁ መላእክትና የሰው ዝርያ በሆኑት በሰው ታሪክ ላይ ይህን ያህል ተጽዕኖ ፈጥሯል። እንግዲያስ ንጹሕ የእግዚአብሔር ዘር ያለባቸው እግዚአብሔር ልጆች ሰማያዊ ርስት የተቀበሉ ሰማያዊ ስልጣን የተቀበሉ ምን ያህል ታሪክም ላይ ኢኮኖሚው ላይ ፖለቲካው ላይ ምን ያህል ተጽዕኖ ልናሳድር እንደምንችል ብቻ ሳይሆን እንደሚገባን ማሳደር እንደሚገባን በዚህ አጋጣሚ አጥብቀን እንድንረዳው ያስፈልጋል። ለዚህም ነው እግዚአብሔር አብዝቶ ስለ እነዚህ ፍጡራን መጽሐፍ ቅዱስ ላይ ቦታ ለእነዚህ ፍጡራን ቦታ ከመስጠት ይልቅ በተለይም በአዲስ ኪዳን ስለ ክርስቶስ አበክሮ የተናገረው በዚህም ምክንያት ነው። እናም በስተመጨረሻ አንድ ከእስራኤላውያን እንደዚሁ ከብሉይ ኪዳን ከተሰጣቸው ከነዛ ውጪ እንዲሁ በአፈ ታሪክ የሚጽፏቸው ብዙ መጽሐፍት እንዳሉ እናውቃለን። እና መጽሐፍ ቅዱስ ውስጥ ያልተካተተ ነገር ግን እንደዚሁ በሰው በተጻፈ መጽሐፍ ላይ ምን የሚል ጽሑፍ አለ? ከሌላ ምንጭ ያገኘሁት ነው። እውነትም ላይሆን ይችላል። ነገር ግን ስለ ጎልያድ እና ስለ ዳዊት የሚናገረው የሚገርም ነገር አለ እና ዳዊት ጎልያድን
በወንጭፍ ከገደለው በኋላ አንገቱን ሰይፉን ወስዶ ጭንቅላቱን እንደቆረጠው ይናገራል እና ከዛ በኋላ ግን ታሪኩ ምንም የሚናገረው ነገር የለም መጽሐፍ ቅዱስ ላይ ማለት ነው። እዚህ መጽሐፍ ላይ ግን አፈ ታሪክ ነው። ምን ይላሉ እስራኤላውያን? ዳዊት ያንን ራስ የራስ ቅል ማለትም የጎልያድን ይዞት ወደ እንደተመለሰ ወደ እስራኤል እና የሆነ ቦታ ላይ እንደቀበረው እና ያ የቀበረበት ቦታ ደግሞ አዲስ ኪዳን ላይ የራስ ቅል ተብሎ የሚጠራው ቦታ ወይም ጎልጎታ ተብሎ የሚጠራው ኖርማሊ ስሙ ትክክለኛው ስሙ ጎል ጎልያት እንደነበር። ጎል ጎልያት ማለት ጎል የሚለው ልክ ከኛ ከአማርኛው ጋር አንጎል ከሚለው ጋር ይመሳሰል የራስ ቅል ሲሆን፣ ጎልያት ደግሞ የጎልያድ ራስ ቅል ስፍራ ነበር የሚባለው። ግን በጊዜ ብዛት ጎልጎልያት የሚባለው ተቀይሮ ጎልጎታ እንደሆነና ኢየሱስ ደግሞ እዛ ላይ እንደተሰቀለ እናያለና ኢየሱስ ያ የተሰቀለበት ቦታ የዳዊት የራስ ቅሉን የቀበረበት ቦታ በጊዜ ብዛት አፈሩ እየተከመረ ሄዶ እንደ ተራራ እንደሆነ አፈ ታሪክ ነው ይነገራል። እና የሚገርመው ነገር ይሄ እነርሱ እንደ አፈ ታሪክ ነው የተናገሩት፣ ግን ጌታ ኢየሱስ እዛ ቦታ ላይ ሲሰቀል ልክ እግዚአብሔር ለሔዋን የተናገራት ማለትም ከአንቺ የሚወለደው ከሴቲቱ የሚወለደው የሴቲቱ ዘር ያንተን የዘርህን የእባቡን ማለት ነው ራስህን ይቀጠቀጣል ብሎ የተናገረበት ቦታ አለና ልክ ኢየሱስ እዛ ቦታ ላይ መሰቀል እና የራስ ቅሉ ከኢየሱስ እግር በታች መሆን የሚሰጠን ፊገር አለና ትንሽ ያስገርማል መገጣጠሙ። ማለትም አፈ ታሪክ ነው፣ ግን እስራኤላውያን የተናገሩት ነው ማለት ክርስቲያኖች ቢናገሩት ትንሽ ለራሳቸው እንዲመች አድርገው ነው የተናገሩት ልንል እንችላለን። ግን እስራኤላውያን ደግሞ ኢየሱስን እንዳልተቀበሉት እናውቃለን። ስለዚህ ይህን አፈ ታሪክ ከእስራኤል መስማታችን ራሱ አንድ የሚነግረን ነገር አለ። በእርግጥ ይሄ እግዚአብሔር ለሔዋን የተናገረው ትንቢት የተፈጸመው በመንፈሳዊ ዓለም ቢሆንም ግን በሰው ዓይንም በሚታይ መልኩ የሆነ ያህል ምስል እንደሰጠ በዚህ አፈ ታሪክ መረዳት እንችላለን። እና ጥቅሱን እናንብብ እንደው ዘፍጥረት 3 ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። እና እዚህ ጋር ሁለት ነገሮች እናያለን። በዘርህና በዘሯ መካከል ይላል። የሴቲቱ ዘር ጌታ ኢየሱስ መሆኑን እናውቃለን። በዘርህ የሚለው ታዲያ ማን ነው ስንል የሚወስደን ወዴት ነው? ወደ የኔፍሊም ዝርያዎች ጋር ይወስደናል። ስለዚህ የዚህ ትንቢት ተፈጻሚ ሊሆን ይችላል ብለን ያልነው የተናገርነው የአፈ ታሪኩ የሚያወራው ማለትም የኢየሱስ በዛ ተራራ ላይ መሰቀሉ ከኔፍሊም ዘር መሀል የሆነው ወይም የእባቡ ዘር ከሆነው ከጎልያድ ራስ ቅል ላይ የኢየሱስ ክርስቶስ መስቀል ማረፉ በራሱ የሚሰጠን ስዕላዊ መግለጥ ስዕላዊ ነገር አለ። በእርግጥ ይሄ ነገር ቀጥታ ትንቢቱ ተፈጽሟል በዚህ ተፈጽሟል ማለት አንችልም፣ ምክንያቱም መንፈሳዊ ነው፣ መፈጸሙ መንፈሳዊ ነው። ግን ለአይሁዶች ሞር በእይታ ለሚያምኑት በአካላዊ በሚዳሰስ ነገር ለሚያምኑት ግን ይሄ አፈ ታሪክ ራሱ መጥቶ ያን ትንቢት በሚታይ መልኩ ተፈጻሚ ሲያደርገው እናያለን። ስለዚህም የሴቲቱ ዘር የእባቡ ዘር በሆነው በጎልያድ ራስ ቅል ላይ ከፍ ብሎ ተሰቅሎ እናገኛለን ማለት ነው። እናም በዚህ በሁለት ክፍል ያቀረብኩት ስለ ኔፍሊም አመጣጥ እንዲሁም ከጎርፍ በኋላ ስለነበራቸው ሁኔታ በእኛ ዘመን ሳሉ ወይ የሚለውን ስለ እነሱ ማጥናት ምን ይጠቅማል የሚለውን እዚህ ጋር ጨርሻለሁ። ጸጋና ሰላም ከሁላችን ጋር ይሁን፣ አሜን።